ከተመሰረተ 3 ዓመት የሆነው የኢትዮጵያ ፌደራል ጠበቆች ማህበር የመተዳደሪያ ደንብ ሳይኖረው መቆየቱ የማህበሩ ኃላፊዎች የሚኖራቸው የስልጣንና የሥራ ክፍፍል በግልጽ እንዳይታወቅ እንዳደረገና ማህበሩ በሚከውናቸው ተግባራት ላይም ችግር ፈጥሮበት እንደቆየ ተገልጿል። ማህበሩ ሁለተኛ ጠቅላላ ጉባኤውን ባካሄደበት ወቅት እስካሁን ሥራዎቹን ሲያከናውን የቆየው በ2013 ዓ.ም ተመረተ በወጣው የማቋቋሚያ አዋጅ ቁጥር 1249 ዝባር 2013 እና ማህበሩ በሚያወጣቸው አንዳንድ የሥራ መመሪያዎች መሰረት እንደሆነም ተጠቅሷል። የመተዳደሪያ ደንብ ያልነበረው ማህበሩ በስራ ሂደቱ ላይ በግልጽ የተቀመጠ የስራ ክፍፍል አለመኖሩ ለጠበቆች የሚሰጠውን ተከታታይና አስፈላጊ ስልጠናን በፊት ለፊት በበይነ መረብ ወይም ደግሞ ኦንላይን እንዳይሰጥ ስለማድረጉም ተገልጿል። ምንድነው ያለመተዳደሪያ ደንብ ስንሰራ መቆየታችን የፈጠረብን ችግር? ማህበሩን ወደፊት እንዳይሄድ ማለት የታሰበለትን አላማ ሙሉ በሙሉ እንዳያሳካ እንቅፋት ሆኖብናል። ምክንያቱም የስልጣን ወሰንን በአመራር አካላት መካከል የስልጣን ወሰንን የሚዘረጋው የማህበሩን አላማ በዝርዝርና ተግባር ደንቡ ስለነበረ እሱ ባለመኖሩ ስራውን ለመምራት በእኛ በአመራሮች መካከልም ትንሽ ችግር ፈጥሮብናል። ስለዚህ ስራው ባሰብነው ልክና እቅድ መሰረት እንዳይከናወን ሆኖብናል። እንደዛ ቢሆንም ግን ኮንሲደረብል የሆነ ወይም ጥሩ የሆነ ስራ ሰርተናል ብለን ነው ምናምነው እኛ ማለት። አላማችን እንዳናሳካ ያደረግነው ዋናው እንደነገርኩ የማህበሩ ዋናው አላማ ስልጠና መስጠት ነው። ለጠበቆቹ የስራ ላይ ስልጠና ይሰጣል። እነዚህን ስልጠናዎች ኦንላይን ስልጠና ለመስጠት ሙከራ አድርገናል ከተለያዩ ካረጋ ተገናኝተን። ነገር ግን ፊት ለፊት ስልጠና መስጠት አለብን። የስልጠና ርዕሶችን መምረጥ አለብን። እነሱ ስልጠናዎች በሰዓት እየተለኩ ለእያንዳንዱ ጠበቃ እንደ ቅድመ ሁኔታ መስጠት ነበረባቸው። እሱን ማድረግ አልቻልንም። ያላሳካነው ነገር እሱን ነው። የመተዳደሪያ ደንብ ሳይኖር መቆየቱም ማህበሩ ሁለተኛ ጠቅላላ ጉባኤውን ቅዳሜ ግንቦት 3 ቀን 2016 ዓ.ም ተመረተ ባካሄደበት ወቅት ካሉት ከ4000 በላይ አባላት ውስጥ ምን ያህሉ በጉባኤው ሲታደሙ ነው ምልአተ ጉባኤው ተሟልቷል የሚባለው የሚለውን ለመወሰን እንዳይችል ማድረጉንም ታዝበናል። ይህ በእንዲህ እንዳለ ባለፉት 3 ዓመታት ለአባላቱ የሚሰጥ የስልጠና አሰጣጥ ሂደት የሚመራበትን አሰራር ወይም ደግሞ ማኑዋልና የክፍያ ስርዓት ማዘጋጀቱን ነው ማህበሩ አክሎ ያስታወቀው። የጠበቆችን ፋይል በማደራጀት ጠበቆችን ፋይል በማደራጀትና ሴንትራል ሬጅስተር ማዕከላዊ መዝገብ እንዲኖራቸው አድርገናል። አሁን ቀደም እንደነገርኩ ከ4000 በላይ ጠበቆችን ከነ ሙሉ ስማቸው ከነ ጥብቅና ፈቃዳቸው እና አድራሻቸው ከነ ታክስ ግብር ክፍያ መለያቸው አጣርተን ይዘናል። አንደኛው እሱ ነው፣ ሬጅስተር ማቋቋም ወይም የመዝገባ ሰነድ ማዘጋጀት ነው። ሁለተኛው ያው የመጀመሪያ ነው፣ እሱ እንኳን ጽፈት ቤት በአግባቡ አደራጅተናል። ቆንጆ ቢሮዎች አዘጋጅተናል። የመሰብሰቢያ አዳራሽ አዘጋጅተናል። እሱን አዘጋጅተናል። ሶስተኛው ደግሞ ብለን እንግዲህ አሁን ምንም ብንዘገይም የመተዳደሪያ ደንብ አዘጋጅተናል። የስልጠና ማኑዋል፣ የስልጠና የሚመራበትን መመሪያ አዘጋጅተናል። የክፍያ መመሪያ አዘጋጅተናል። እነዚህ ነገሮች አዘጋጅተናል። ከዚህ ውጭ ደግሞ አባሎቻችን በአንድ ወይም በሌላ በኩል ችግር ሲያጋጥማቸው ማህበሩ የቻለውን ያክል አቅም ለአንዳንዱ ጠበቃ በመመደብ ለአንዳንዱ ደግሞ የተለያዩ ደብዳቤዎችን በመጻፍ ብዙ አገልግሎቶች ሰጠናል። ወደ 2000 የሚደርሱ ጠበቆች አገልግሎት እንዲያገኙ፣ ደረጃው ይለያያል፣ አይነቱ ይለያያል፣ እንዲያደርጉ አድርጓል። ከዚህ በላይ መስራት አለብን፣ ግን ማድረግ የቻልነው ይህንን ነው ማለት ነው። ይህ በእንዲህ እንዳለም በመድረኩ ለውይይት የቀረበው የማህበሩ መተዳደሪያ ደንብ በድጋሚ ተዘጋጅቶ በአንድ ወር ጊዜ ውስጥ እንዲጠናቀቅ ጉባኤው ውሳኔ አስተላልፎ ይህንኑ የሚያከናውን 13 አባላት ያሉት ኮሚቴ ሰይሞ ጉባኤውን አጠናቋል። ዘገባው የሪፖርተራችን የያሬድ ንጉሴ ነው። ሳውዲ አረቢያ በአንድ ሳምንት ውስጥ በህገ ወጥ ካሰረቻቸው ከ19000 የበለጡ የውጭ ሀገራት ዜጎች ውስጥ 54 በመቶ ኢትዮጵያውያን ናቸው ተብሏል። የሀገሪቱ መንግስት ከሚያዝያ 24 እስከ ግንቦት 1 ቀን 2016 ዓ.ም አካሄድኩት ባለው የደህንነት ዘመቻ ከ12000 በላይ የመኖሪያ ፍቃድ የሌላቸው የውጭ ሀገራት ዜጎችን ይዣለሁ ነው ያለው። በተጨማሪም ከ4000 በላይ ድንበር ጥሰው የገቡና ከ2500 በላይ የሰራተኛ ህጉን የጣሱ የውጭ ሀገራት ዜጎችን ማሰሩንም አስታውቋል። ከዚህ ቁጥር ውስጥ 54 በመቶ ኢትዮጵያውያን መሆናቸውን ያሳወቀው የሀገሪቱ መንግስት መንግስት 43 በመቶ ደግሞ የመናውያን መሆናቸውንና ቀሪው 3 በመቶ በሌሎች ሀገራት ዜጎች የተያዘ መሆኑን ጠቁሟል። በዚሁ ሂደት ህገወጥ ስደተኞችን የሚያጓጉዙ አስጠልለው ስራ የሚያስቀጥሩና ሌሎችም ተግባራት ውስጥ የተሳተፉ 12 ግለሰቦችን በቁጥጥር ስር መዋሉንም የሀገሪቱ መንግስት ጠቁሟል። 40000 የሚሆኑ የውጭ ሀገራት ዜጎች ጉዳያቸው ለሚመለከተው ዲፕሎማቲክ ሚሽን መተላለፉንና ከ3000 በላይ የሚሆኑትን ደግሞ ወደ ሀገራቸው ለመመለስ በዝግጅት ላይ መሆኑንም የሀገሪቱ መንግስት አስታውቋል።
ለጽዱ ኢትዮጵያ እንቅስቃሴ በአንድ ጀምበር 50 ሚሊዮን ብር ለማሰባሰብ በትላንትናው ዕለት የተካሄደው የገቢ ማሰባሰቢያ 154 ሚሊዮን ብር በመሰብሰብ መጠናቀቁ ተነግሯል። አትሌቶች፣ ስፖርተኞች እንዲሁም ደግሞ ደጋፊዎችና የታክሲ አሽከርካሪዎችን ጨምሮ በርካቶች የተሳተፉበት የገቢ ማሰባሰቢያው ከታቀደው በላይ ውጤት ማምጣቱን ያሳወቀው የጠቅላይ ሚኒስትር ጽህፈት ቤት ነው። በዚህ የጽዱ ኢትዮጵያ ገቢ ማሰባሰቢያ የአንድ ቀን ውሎ ላይ በመላው ዓለም ያሉ ከ40 ሺህ በላይ ዜጎች ተሳትፎ እንዳደረጉበትም ተነግሯል። በዚህ እንቅስቃሴ ከተሳተፉ ድርጅቶች መካከል ጊፍት ሪል ስቴት ሐሳቡን በመደገፍ በአዲስ አበባ 7 ቦታዎች በቀን በአማካኝ ለ1 ሺህ አክል ዜጎች አገልግሎት የሚሰጡ ዘመናዊ መጸዳጃ ቤቶችን እንደሚገነባ አስታውቋል። ሜድሮክ ኢንቨስትመንት ግሩፕ በበኩሉ የድርጅቱንና የሰራተኞቹን አስተዋጽኦ በማከል ለአንድ ቀን ታቅዶ ከነበረው 50 ሚሊዮን ብር በላይ የሆነ የ63 ሚሊዮን ብር ድጋፍ ማድረጉም ተጠቁሟል። መረጃውን ያገኘነው ከጠቅላይ ሚኒስትር ጽህፈት ቤት ነው። የ6ኛው ዙር ጠቅላላ ምርጫ የመራጮች ምዝገባ ቀን መራዘሙን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ከሚያዝያ 21 ቀን እስከ ግንቦት 5 ቀን 2016 ዓ.ም ተመረጠ የጊዜ ሰሌዳ በማውጣት የመራጮች ምዝገባ ያካሄደ ያለው ቦርዱ ምዝገባው የተራዘመው በምዝገባው ጊዜ ሰሌዳው ላይ ተደራራቢ የህዝብና የሃይማኖት በዓላት በመኖራቸው መሆኑንም ተናግሯል። በተጨማሪም በምርጫ የሚወዳደሩት የፖለቲካ ፓርቲዎችም በተመሳሳይ ሁኔታ የመራጮች ምዝገባ ቀን እንዲራዘም በመጠየቃቸው ቦርዱ የምዝገባውን ጊዜ እስከ ግንቦት 12 ቀን 2016 ዓ.ም ተመረጠ ማስረዘሙ ተመላክቷል። በመሆኑም ምርጫ በሚካሄድባቸው ክልሎች የሚገኙ መራጮች የተሰጠውን የምዝገባ ወቅት በመጠቀምና ለምዝገባ ብቁ የሚያደርጉ ማስረጃዎችን በመያዝ በየአካባቢያቸው በሚገኙ ምርጫ ጣቢያዎች ተገኝተው በመራጭነት መመዝገብ ይችላሉ ተብሏል። ቀሪ ምርጫ በሚደረግባቸው የቤኒሻንጉል ጉሙዝና አፋር ክልሎች እንዲሁም ደግሞ ድጋሚ ምርጫ በሚደረግባቸው በጅግጅጋ ሁለትና መስቃንና ማረቆ ምርጫ ክልሎች ሰኔ 9 ቀን 2016 ዓ.ም ምርጫ ለማከናወን ዝግጅት እየተደረገ መሆኑን ከኢትዮጵያ ብሔራዊ ምርጫ ቦርድ ያገኘነው መረጃ ያመለክታል። ተመልካቾቻችን የምትከታተሉት የአዲስ ነገር የኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። ኢትዮጵያ ለመጀመሪያ ጊዜ በላሙ ወደብ በኩል እንዲገባ የተደረገውን 60 ሺህ ሜትሪክ ቶን የአፈር ማዳበሪያ ስለመረከቧ ተነግሯል። ኢትዮጵያ በላሙ ወደብ በኩል የውጭ ምርት በዚህ መጠን ስታስገባ የመጀመሪያዋ እንደሆነ የኬንያ የወደብ ባለስልጣን ያሳወቀ ሲሆን የጅማሮ የላሙ ወደብን የንግድ ቦታ ከማድረግ አንጻር ትልቅ እርምጃ ተደርጎ እንደተወሰደም ተጠቁሟል። ይህንን ወደብ በመጠቀም በኩል ትልቅ ምርታ ታይቶበታል የተባለውን ይህን የአፈር ማዳበሪያ ለመረከብ የኢትዮጵያ ግብርናና የትራንስፖርት ሚኒስትሮችን ጨምሮ 11 ያክል ከፍተኛ የስራ ኃላፊዎች በወደቡ መገኘታቸው ነው የተሰማው። 60 ሺህ ሜትሪክ ቶን የአፈር ማዳበሪያውን ጭና ላሙ ወደብ የደረሰችው አባይ 2 የተሰኘችው የኢትዮጵያ አቃጫኝ መርከብ ስትሆን ማዳበሪያው ከመርከቧ ከተራገፈ በኋላ በሞያሌ ኮሪደር በማለፍ ወደ ኢትዮጵያ እንደሚገባም ተነግሯል። የበንዲ እንዳለ በቻይና የተገነባው የኢትዮ ጅቡቲ የባቡር መንገድ አገልግሎቱን መስጠት ከጀመረበት ከፈረንጆቹ 2018 አንስቶ 680 ሺህ ተሳፋሪዎችንና 9.5 ሚሊዮን ቶን የካርጎ ጭነት ማጓጓዝ መቻሉ ተገልጿል። አመታዊ የባቡር ትራንስፖርት ገቢም በ39% ሲያድግ ስለመቆየቱ ነው የዥንዋ ዘገባ የሚያሳየው። የበንዲ እንዳለም 752 ኪሎ ሜትር በሚረዝመው የኢትዮ ጅቡቲ ባቡር መንገድ 2500 ተሳፋሪዎችን የሚያጓጉዙ ባቡሮች አገልግሎት ይሰጣሉ ተብሏል። በሌላ በኩል ደግሞ በ6 አመታት ውስጥ 7700 የሚሆኑ ቃጫኝ ባቡሮች አገልግሎት ላይ መዋላቸው ሲነገር 11.3 ቢሊዮን ብር ገቢም በተጠቀሰው ጊዜ እንደተገኘ በመረጃው ላይ ተመልክቷል። ኢትዮጵያ በ2016 የበጀት ዓመት 10 ወራት ወደ ተለያዩ ሀገራት ከላከቻቸው የቡና ምርት 1 ቢሊዮን ዶላር ስለማግኘቷ ተነግሯል። የኢትዮጵያ ቡናና ሻይ ባለስልጣን የዚህ ገቢ መገኘት ኢትዮጵያ ወደ ውጭ ከምትልካቸው የግብርና ምርቶች ቡና አሁንም የቀዳሚነቱን ድርሻ የያዘ መሆኑን ያረጋግጣል ብሏል። በቀሪው 2 ወራት ውስጥ መንግስት ከአርሶ አደሮች እንዲሁም ደግሞ አቅራቢና ላኪዎችን ጨምሮ ጉዳዩ ከሚመለከታቸው አካላት ጋር በሚያደርገው ጥረት ከፍተኛ ውጤት ለማምጣት ይሰራልም ነው የተባለው። በ10 ወራት የተገኘውን የ1 ቢሊዮን ዶላር ገቢ ተከትሎ በርካታ ባለሙያዎችና ባለድርሻ አካላት ከቡናና ሻይ ባለስልጣን መስሪያ ቤቱ ጋር በመሆን ደስታቸውን እየገለጹ መሆኑን ባለስልጣኑ አስታውቋል። መረጃውን ከቡናና ሻይ ባለስልጣን አግኝተናል። ከወጪና ገቢ ምርት ጉዳዮች ወጣ ስንል የሲቪል ማህበረሰብ ባለስልጣን ስራቸውን ሪፖርት ማድረግ ያልቻሉ 293 የሲቪል ማህበራትን ፍቃድ መሰረዙን አስታውቋል። የሲቪል ማህበረሰብ ድርጅቶች አመታዊ ክዋኔያቸውንና የፋይናንስ አጠቃቀማቸውን ሪፖርት የማድረግ ግዴታ አለባቸው ያለው ባለስልጣኑ የታገዱት ማህበራት ከተደጋጋሚ ጥሪ በኋላ ይህንን ማሟላት ያልቻሉ መሆናቸውንም ጠቁሟል። እነዚህ የሲቪል ማህበራት እስከ አውሮፓውያኑ ሰኔ 7 ቀን 2024 ድረስ አሳማኝ የሆነ ምክንያት ካቀረቡ ውሳኔውን ሊቀለብስ እንደሚችል የጠቆመው ባለስልጣኑ በተሻሻለው
የሲቪል ማህበረሰብ ህግ ያልተመዘገቡ 1500 ተጨማሪ ማህበራትን ለማገድ መወሰኑንም ተናግሯል። ከአዲሱ ህግ መሻሻል በኋላ 2000 የሲቪል ማህበረሰብ ድርጅቶች መመዝገባቸው የተነገረ ሲሆን ፈቃድ ባላገኙበት ዘርፍ እየተሳተፉ በመሆኑ ከሚመለከታቸው አካላት ጋር ወደ መስመር ለመመለስ እየሰራው ነው ብሏል። መረጃው የፕሬስ ድርጅት ነው።